አሸባሪው የህዋት ቡድን የሀገር ህልውና ላይ የደቀነውን አደጋ ለመመከትና የሀገሪቱን ሰላምና አንድነት ለማስቀጠል ጀግናው የሀገር መከላከያ ሰራዊት እየከፈለ ያለውን መስዋዕትነት በመደገፍ ኢትዮጵያውያን በአራቱም አቅጣጫዎች አጋርነታቸውን እየገለጹ ይገኛሉ። የኮልፌ ቀራኒዮ ክፍለ ከተማም ለሶስተኛ ጊዜ ማህበረሰቡን በማስተባበር 24.9 ሚሊዮን ብር የሚገመቱ 416 ሰንጋበሬዎች ድጋፍ ማድረጉን የክፍለ ከተማው ምክትል ዋና ስራ አስፈጻሚ አቶ ሙቀት ታረቀኝ ተናግረዋል። ዛሬ ያቀረብናቸው በሬዎች 416 በሬዎች ናቸው። ግምታቸው 24.9 ሚሊዮን ብር ይሆናል። በጥቅሉ በሶስቱም ዙር ለመከላከያ ሰራዊታችን፣ ህብረተሰባችን፣ አመራሮቻችን፣ የመንግስት ሰራተኞቻችን አስተባብረን በመጀመሪያው ዙር 123 ሚሊዮን በሁለተኛው ዙር 85.7 ሚሊዮን ብር ዛሬ ደግሞ እንደምታዩት 24.9 ሚሊዮን ብር በድምሩ ወደ 233.6 ሚሊዮን ብር የበኩላችን ድጋፍ ለማድረግ ነው ይሄን ሀብት ያሰባሰብ ነው። ድጋፉን የተረከቡት የመከላከያ ሚኒስቴር የህብረት የሎጂስቲክስ ዋና መምሪያ የፋይናንስ ስራ አመራር ዳይሬክተር ጀነራል አስረስ አያሌው ክፍለ ከተማው ስላደረገው ድጋፍ አመስግነው ድጋፉ ተጠናክሮ እንዲቀጥል ጠይቀዋል። ለተደረገልን ድጋፍ በፍሪ መከላከያ ሚኒስቴርና በጀግና ሰራዊታችን ስም ከፍ ያለ ምስጋና አቀርባለሁ። አንድ ከሆን ከተባበር የማንፈታው ችግር የለም። ስለዚህ አሁን ያለው ድጋፍ፣ አሁን ያለው ሞራል ሰራዊታችን ሆነ ህዝባችን በመደገፍ አጠናክሮ መቀጠል አለበት። ይሄ በክፍለ ከተማው ለሰራዊት የተለያዩ ድጋፎችን በማበርከት አጋርነታቸውን ያሳዩት ነዋሪዎች ለሀገር ህልውና ለቆመው ሰራዊት ድጋፋቸውን አጠናክሮ እንደሚቀጥሉ ገልጸዋል። ችን ከጎኑ መቆም ስላለብን ሶስት ሰንጋዎች ናቸው፣ በሶ፣ ሽሮ፣ እነዚህ ነገሮች አዘጋጅቼ አምጥቻለሁ። ነገም ከነገ ወዲያም ከመከላከያ ሰራዊታችን ጎን ነኝ። የረጲ ሳሙና ፋብሪካ ወዛደር አይደለም የወር ደሞዙን ህይወቱንም ለመስጠት የተዘጋጀ ወዛደር ነው። እናት ሀገራችን የጠየቀችውን ሁሉ ለመሰለፍ ዝግጁ መሆናችንን በዚህ አጋጣሚ ልገልጽላችሁ እወዳለሁ። አስፈላጊ ሆኖ ስላገኘ ነውና በማህበራችን ወክለን እስከ 50 በሬ አቅርበናል። ዛሬ ወደፊትም ክፍለ ከተማውን በሚጠይቀን መንግስትም በሚጠይቀን በማንኛውም መልክ ድጋፋችንን ለማድረግ ዝግጁ ነን። የኮልፌ ቀራኒዮ ክፍለ ከተማ አሸባሪው የህወሓት ቡድን ሙሉ በሙሉ እስኪደመሰስ ድረስ ለሀገር መከላከያ ሰራዊት የሚያደርገውን ድጋፍ አጠናክሮ እንደሚቀጥል በመርሃ ግብሩ አቶ ሙቀት ታረቀኝ አመላክተዋል።